7 የዓለማችን አስፈሪ ስፍራዎች። ዓለማችን በተለያዩ አስፈሪ ትዕይንቶች የተሞላች ናት። ጊዜው በሄደ ቁጥር እና ቴክኖሎጂው እያደገ በመጣ ቁጥር ለማመን የሚከብዱ ትዕይንቶችን ማስተናገድ ከጀመርን ሰነባብተናል። ሰላም እንደምንቆያችሁ የቃሊያና ቤተሰቦች፣ በዛሬው ዕለት ይዤላችሁ የመጣሁት 7 የዓለማችንን አስፈሪ ስፍራዎች ነው። ተከታተሉት። 7ኛ ብሎክራንስ ብሪጅ ወይም ሲተረጎም የብሎክራን ድልድይ ደቡብ አፍሪካ። ይህ አስፈሪ ድልድይ በደቡብ አፍሪካ ምዕራባዊ ካባ የሚገኝ ሲሆን የተገነባው እንደ አውሮፓውያን አቆጣጠር በ1980 አካባቢ ነው። ታዲያ ይህ የቅሰት ግንብ ድልድይ ወይም አርክ ብሪጅ የተገነባው ከብሎክራን ወንዝ 216 ሜትር ከፍታ ላይ ሲሆን ስፋቱ ደግሞ 272 ሜትር እንዲሁም ርዝመቱ 451 ሜትር ነው። ይህንን ድልድይ ለመገንባት በደቡብ አፍሪካ ምንዛሪ 11 ሚሊዮን ራንድ ፈጅቷል። በዚህ ድልድይ ላይ በምስሉ እንደምትመለከቱት ቀበቶ በመታጠቅ ወደ ታች መወርወር የተለመደና አዝናኝ ተደርጎ የሚቆጠር ተግባር ቢሆንም ብዙዎች እጅግ አስፈሪ እንደሆነ ይናገራሉ። እንዴ በጣም ያስፈራል እንጂ! 6ኛ ስቲል ድራገን 2000 ጃፓን። ይህ በጃፓን የሚገኝ የብረት መጋለቢያ ሲሆን ስቲል ድራገን 2000 የተሰኘውን ስሙን ያገኘ ከቻይና አስትሮሎጂ ወይም ከዋክብት ጥናት ነው። በዚህም 2000 ዓመተ ምህረት ድራገንን ይወክላል ብለው ስለሚያምኑበት ሲሆን ይህ አስፈሪ መወርወሪያ ለመጀመሪያ ጊዜ የተከፈተው እንደ አውሮፓውያን አቆጣጠር ነሐሴ 1 2000 ዓመተ ምህረት ነው። እናም በዓለማችን ረጅሙና ፈጣኑ ሙሉ በሙሉ የገመድ መጋለቢያ እንደሆነ ይነገርለታል። በዚህም መጋለቢያ ላይ ስትወጡ በሰዓት 153 ኪሎ ሜትር መጋለብ የምትችሉ ሲሆን በዓለማችን ውስጥ ከሚገኙ አስፈሪ ሁነቶች ውስጥ አንዱ ነው። 5ኛ ኤክስክሪም ላስ ቬጋስ። ይህ የምትመለከቱት መጋለቢያ በልጅነታችን ሚዛን እያልን የምንጫወተው አይነት ቢሆንም እስከ 264 ሜትር ከፍታ ባለው ጫማ ላይ ሰዎችን ለማዝናናት ሲባል የተሰራ አስገራሚ መጋለቢያ ነው። ይህ ትዕይንት በውስጡ ያሉ ሰዎችን እያዝናና በተመሳሳይ ጊዜ ደግሞ በጣም የሚያስፈራ ሲሆን በሰዓት 48 ኪሎ ሜትር የመንቀሳቀስና በውስጡ 8 ሰዎችን የመያዝ አቅም ያለው ነው። ታዲያ አብዛኞቹ ሰዎች በውስጡ ሆነው ከማማው ወደ ታች መመልከት እጅግ አስፈሪ እንደሆነ ይናገራሉ። 4ኛ ኤጅወክ ካናዳ። ይህ ትዕይንትም እንደ ሌሎቹ በቀበቶ የታገዘ ሲሆን ወደዚህ ማማ ሄዶ መጋለብ የሚፈልግ ሰው ቀበቶውን በአግባቡ ታጥቆ የማማውን ዳርዳር በመራመድ ቁልቁል መመልከት ነው። ታዲያ ማንኛውም ሰው ወደዚህ ትዕይንት ከመግባቱ በፊት መጠጥና ማንኛውንም አልኮል መጠቀም አለመጠቀሙን የሚመረመር ሲሆን ከዓለማችን አስፈሪ ትዕይንቶች ውስጥ የሚካተት እጅግ አስፈሪ ስፍራ ነው። 3ኛ ማውንት ሁሸን ወይም የሁሸን ተራራ ቻይና። ይህ ተራራ በቻይና የሚገኝ ሲሆን ወደ ተራራው ለመውጣት ከአራት እስከ ስድስት ሰዓታት ይፈጃል። ታዲያ ብዙ ቱሪስቶች ወደዚህ ተራራ በመሄድ እጅግ አሰቃቂና አስፈሪ ጉዞ ያደርጋሉ። እናም ከዚህ ቀደም ይህን ተራራ ሲወጡ የተወሰኑ ሰዎች እንደሞቱ ጭምጭምታዎች ቢኖሩም ሰዎች ግን ወደዚህ አደገኛ ስፍራ መሄዱን አላቆሙም። 2ኛ አይላንድ ኦፍ ዴድ ዶልስ ሜክሲኮ። ይህ ቦታ የሞቱ በሚመስሉ ህጻናት የታጀበ ደሴት ሲሆን በውስጡ 1500 የሚያህሉ አሻንጉሊቶች ይገኙበታል። ከደቡባዊው ሜክሲኮ 28 ኪሎ ሜትር ርቆ የሚገኘው ይህ የቱሪስት መስህብ ሰው ሰራሽ ሲሆን የዚህ ደሴት መስራች ከጥቂት ዓመታት በፊት ህይወቱ ያለፈው ዶን ጁሊያን ሳንታና ነው። እናም ይህንን ደሴት የመሰረተው በለጋ እድሜዋ ህይወቷን ላጣችው ድሃ ህፃን መታሰቢያ ይሆናት ዘንድም ነው። 1ኛ ዣንግዣዢ ግራንድ ካኒን ግላስ ብሪጅ። ይህ የብርጭቆ ድልድይ ከኦስትሪያ እስከ ካናዳ ያለ ነገር ቢሆንም በቻይና በጣም በሚገርም መልኩ ተሰርቷል። በዚህ የብርጭቆ ድልድይ በምትራመዱበት ጊዜ አየር ላይ ያላችሁ እንጂ በድልድይ ላይ የተራመዳችሁ አይደለም። እናም በላዩ ላይ ፈጠን ፈጠን ብላችሁ በምትራመዱበት ጊዜ እንደ መሰበር አይነት የመሰነጣጠቅ ባህሪ ስለሚያሳይ በፍርሃት ልብን ስልብ የሚያደርግ ቦታ እና ትዕይንት ነው።
ታዲያ ይህ ድልድይ ርዝመቱ 430 ሜትር ሲሆን ከፍታው ማለትም ቁልቁል የሚታየው 300 ሜትር ነው። እናም ለቱሪስት እንዲሁም ለተጠቃሚዎች ክፍት የሆነበት ቀን እንደ አውሮፓውያን አቆጣጠር ነሐሴ 22/2016 ዓ.ም ሲሆን ብዙ ሺ ቱሪስቶችን በየዕለቱ ያስተናግዳል። ውድ የዚህ ቻናል ተከታታዮች ለዛሬ ያሰናዳንላችሁ ፕሮግራም ይህን ይመስል ነበር። ቻናሉን ሰብስክራይብ በማድረግ ቀጣይ ፕሮግራሞችን እየከታተሉ ቸር ያገናኛል።